በተለያዩ የሀገሪቱ አካባቢዎች በሚገኙ ምርጫ ጣቢያዎች የተሰጡ ድምጾች ተቆጥረው ውጤታቸው ይፋ እየሆነ ነው። በጅማ፣ በደብረ ብርሃን፣ በደብረ ማርቆስ፣ ባህር ዳር፣ ጎንደር፣ ደብረ ታቦር፣ በአዳማና በሌሎችም የሀገሪቱ ከተሞች ጊዜያዊ የምርጫ ውጤት ይፋ ከሆነባቸው አካባቢዎች መካከል ይጠቀሳሉ። ምርጫ ጣቢያዎች ድምጽ በተሰጠ በማግስቱ የቆጠራ ውጤታቸውን እንደሚያሳውቁ የሚጠበቅ ሲሆን፣ ምርጫ ክልሎች ደግሞ ከየጣቢያዎቹ ያሰባሰቡትን ጊዜያዊ ውጤት በአምስት ቀናት ውስጥ በይፋ ያሳውቃሉ። የመጨረሻው የአሸናፊዎቹ ውጤት ማረጋገጫ ደግሞ ምርጫው በተካሄደ በአስር ቀናት ውስጥ በቦርዱ የሚሰጥ ይሆናል። በአዲስ አበባ የተወሰኑ ምርጫ ጣቢያዎች ቅኝት ያደረገችው መዲና ኦሳይድ የቆጠራው ሂደት ምን እንደሚመስል ተመልክታ ተከታዩን ዘገባ አዘጋጅታለች። በትናንትናው ዕለት ስድስተኛው ሀገራዊ ምርጫ ድምጽ መስጫ መርሃ ግብር ማታ 3 ሰዓት ድረስ ሲከናወን ቆይቷል። እንግዲህ ከ3 ሰዓት ጀምሮ በሁሉም የምርጫ ጣቢያዎች የድምጽ ቁጠራ ሲከናወን ቆይቷል። አሁንም እንግዲህ ከረፋዱ አካባቢ ላይ እንገኛለን። ቅኝት ባረግንባቸው አንዳንድ የምርጫ ጣቢያዎች እስካሁን ድረስ የድምፅ ቁጠራ ላይ ይገኛሉ። ከጥቂት ሰዓታት በኋላ ውጤቱን በሁሉም የምርጫ ጣቢያዎች ለሕዝቡ ይፋ እንደሚያደርጉ ነግረውናል። የድምፅ አሰጣጡ በተወሰነ ደረጃ ወደ ኋላ ተስቦ ነበረ። ያው በዛም ቢሆን እስከ 3 ሰዓት በምርጫ ቦርድ በተወሰነ ሰዓት መሰረት እስከ 3 ሰዓት ተጠናቋል። ያው መምረጥ የሚፈልገው ሰው በመጥቶ መርጧል ማለት ነው። ያው ምርጫ ቆጠራ ላይ ያው ሁለት ቦክሶች ናቸው ያሉት። ዞሮ ዞሮ የክልል ምክር ቤትና የህዝብ ተወካዮች ምክር ቤት ከሁለቱ ምርጫ የውጤት ቆጠራዎች ላይ አንጻር ስናየው አንደኛው ምርጫ ሌሊቱን ሲቆጥሩ ያው ስንቆጥር ነው ያደር ነው። በዛ አካሄድ ያው አንደኛውን እያስኬድን ነው ራን ሆኗል አንደኛው። ሁለተኛውን ደግሞ የክልል ምክር ቤት አሁን ያው እንደምታዩት እየቆጠሩ ነው ማለት ነው። ቆጠራው እንዳለቀ ኢሚዲየት የውጤት ፎርሞች ስላሉ መግለጫ ፎርሞች በዛ መሰረት በየጣቢያው እዚሁ የኛ ጣቢያ ላይ ወረዳ 7 ምርጫ ጣቢያ 4 ላይ እዚሁ ህዝቡ በሚያይበት በር ላይ ይለጠፋል ማለት ነው። አሁን ደግሞ በቂርቆስ ክፍለ ከተማ ወረዳ 11 ምርጫ ጣቢያ 9 ላይ ተገኝተናል። እዚህም ለመመልከት እንደሞከር ነው እንግዲህ ድምፅ አሰጣጥ ሂደቱ እስከ 3 ሰዓት መከናወኑን አስመራጮች ነግሮናል። ከዛ ሌሊቱ ሙሉ እንዲሁም እስካሁን እስከ ረፋዱ 5 ሰዓት ድረስ የድምፅ ቆጠራው ሂደት እየተከናወነ እንደሆነ ነግሮናል። ከሰዓታት በኋላ የድምፅ ውጤቱን በበር ላይ እንደሚለጠፍና ለመራጮች ይፋ እንደሚደረግም አሳውቀውናል። ድምፅ መስጠት ሂደቱን 3 ሰዓት ላይ አቆምን። ከሶስት ሰዓት ጀምሮ የቆጠራ ስነስርዓት እያካሄድን ነው። አሁን የቆጠራ ስነስርዓቱን ወደ መጨረሱ ነው እየሄድን ያለ ነው። የማመሳከሪያ ሽቱ የሚለጠፍበት ወረድ እየተሞላ ነው ያለው። ከዚህ በኋላ ወዲያው ነው የሚለጠፈው ማለት ነው። ለህዝቡ በቦርድ ይለጠፋል ማለት ነው። የምርጫ ጣቢያው በር ላይ ለጥፈን ለህዝቡ ይፋ እናደርጋለን ማለት ነው። አሁን ደግሞ በቂርቆስ ክፍለ ከተማ ወረዳ 10 ምርጫ ጣቢያ 6 እና 7 ተገኝተን ውጤቱ ተለጥፎ እንግዲህ እንደምታዩት መራጮች ውጤቱን እየተመለከቱ ይገኛል።